يونيتي ناون بروتستانت اورثودوكس اليمن ناجر مغالم بكات ميلت كيلت انت ادب ترى من هيا تايو زاميونس ترى انديت وسنا اهون انجدي ሙሉ ለሙሉ በቃ ከዚህ በውጣት አለብኝ ብለ ወደ ኦርቶዶክስ መተ ስርዓቶቹን ፈጽመ ቀደርም ተጠምቀ ለሱ ምክንያቱ ምን ሆነ አይተን እንደሆነ ሁሉ ነገር ኦርቶዶክስ ሰውንም ለማጥመድ ኦርቶዶክስ በድፍረት መናገር ኦርቶዶክስ ሁሉ የሄዱት በሙሉ ኦርቶዶክስ ነው በጣም ጥቂት ነው ከሙስሊም ከተለያየ ለም ስንማ እናት ቤተክርስቲያን ተብላን የተማርን ነው ሁለተኛ ይህን ያህል ድረስ ኦርቶዶክስ ላይ ምንድን ነው ጫናው? ለምንድን ነው እንደዚህ ተነስቶ ግቦ ሰዶሚያንን እንኳን የመቃወም ኃይል የሌላቸው? ከዛም በኋላ አሁን ስለ ኦርቶዶክስ ማለት ጀመርኩ። በጣም የሚደንቀኝ እዛም ደስ የማይለኝ ነገር የማርያም መንፈስ ሲመጣ በተለይ ስለ ማርያም የማርያም መንፈስ ማርያም ልክ ሲኦል ከሰይጣን ጋር ተስማምታ እንትን ያለች እኮ ነው የሚመስለው በእግዚአብሔር ዘንድ ያለችው። ይህ ነገር እስቲ ምንድን ነው? በማርያም ሌስ መስመት ሰይጣን ምንድን ነው? ሌላ ደግሞ ከዛ በፊት ምልሽ አሁን ስግደት አይገባም። ለመላእክት ስግደት፣ ለማርያም ስግደት፣ ለምናምን ስግደት እንዴ? የሚሰገድላቸው ሐዋርያንን ነብይንን የሚሉት ለምን የሚሰገድላቸው? በዛም ብዙ ጭቅጭቅ ብቻዬን የተገለልኩበት ጊዜ አለ። ተንበክከው የሚያናገሩት ሰ ተንበክከው ሁለተኛው ላይ የምቃወመው ኢቪአይፒ ኬት ነው የመጣው። በቤተ ክርስቲያን አብያተ ክርስቲያናትን በይ ሚኒስትሪን በይ እንደንትንሽ ቪአይፒ ይሰጥሻል። ኬት ነው የመጣው? ይሄ እኮ የእግዚአብሔር ሰው ነው ተብሎ በቃ የሚሰጠው ክብር ላይ አንድ ጥያቄ መጣብኝ። ጸጋ ተሰጠኝ ተብሎ እስከዚህ እስኪሰገድለት ድረስ ክብር የሚሰጣቸው ከሆነ እንግዲህ አስቢው። አሁን ድንግል ማርያም የአምላክ እናት በስጋዋ ለዘወብ ዘጠኙ የተሸከመች እኛ እኮ በመንፈስ እግዚአብሔር ከኔ ጋር አለ ብለን የሚሰማን ስሜት አለ። ዘጠኙ የተሸከመች ዶክተር ሊሰክ ነበር ስለ ማርያም ድንቅ የእምነት እናትዬ ከአብርሃም የበለጠ አማኝ ድንግል ማርያም ነች። ለዚህ ነው ለካ ኦርቶዶክስ አብዝተው እሷ ላይ ትኩረት ከስጋዋ ስጋ ከነሷ ነ ሲሰጠር የእሷ ስጋ ነው። ምንም ለምን የአዳም ኃጢአት ካለብኝ አዳም የሚሆነውን ነገር ከሆንኩኝ በእሷ ስጋ ደግሞ ከዳንኩኝ ለምን ክርስቶስ ከእሷ ስጋ እሱ ላይ በጣም ትኩረት ነው ያደረገው። እዚህ ላይ አሁን በጣም ጥያቄም ሊያበዙ ይችላሉ። ይህ እንደዚህ ምናምን ለሚል ካለ በትክክሉ መመለስ ይቻላል፣ መጽሐፍ ቅዱስ ስለሚናገር ነው። ለዚህ ነው ከሴቶች የተለየሽ። እሷም አለች ትውልድ ሁሉ ምን ይሉኛል? ብጽዕት ይሉኛል። በጣም በቃ ብጽዕት በእውነትም እንደውም ከተባለው በላይ አልተበላለትም። እሷን አንኳሾ ለእኔ ስገዱልኝ ይላል፣ ለእኔም በርክኩልኝ፣ እኔ ነብይ ነኝ፣ እኔ ሐዋርያ ነኝ